ነው በቀጥታ መስመራችን ላይ ፋሲካ እያሉ ያለች በወልቂጤ ከማለዳው 12 ሰዓት ጀምሮ ያለው የአመራረጥ ሂደት ምን ይመስላል የሚለው ልትነግረን ነው። ፋሲካ እንደምን ውለሻል? ማለዳ ላይ እዚህ አዲስ አበባ ቅዝቃዜና ዝናብ ነበረ። አንቺ ያለሽበት አካባቢስ በሰዓቱ ተጀምሯል ወይ? አሁንስ ያለው እንግዲህ ከስድስት ሰዓት ያነሰ ጊዜ ነው የቀረውና የምርጫው ሂደት ሊጠናቀቅ። ከዚህ አንጻር በተለየ ሁኔታ የታዘብሽውም ካለ አክለሽ ልትነግሪን ትችያለሽ ፋሲካ? አመሰግናለሁ። እንግዲህ የወልቂጤ የምርጫ ክልል ላይ የተዘዋወርን ከማለዳው ጀምሮ ቅኝት ስናደርግ ቆይተናል። ተመልካቾቻችን በወልቂጤ የምርጫ ክልል 13 የምርጫ ጣቢያዎች ናቸው የሚገኙት። እኛም በአንዱ አሁን የምንገኝበት የአየር ጤና ሃ የምርጫ ጣቢያ ላይ ነው ማለት ነው። በእነዚህ የምርጫ ጣቢያዎች በተለያዩ በምርጫ ክልሉ የሚገኙ የምርጫ ጣቢያዎች የምርጫ ሂደቱ ምን ይመስላል የሚለውንም የተወሰነ ቅኝት አድርገን ነበረ። እንዳጠቃላይ እንግዲህ በዚህ የወልቂጤ የምርጫ ክልል የ 10,000 ወይም 110,000 የሚደርሱ ተመራጮች ናቸው የተመዘገቡት። እነዚህ መራጮች በምን ሁኔታ ላይ ነው ድምጻቸውን እየሰጡ የሚገኙት? አጠቃላይ የምርጫ ሂደቱ ምን ይመስላል የሚለውን ደግሞ የማብራሪያ ሊሰጡኝ የወልቂጤ የምርጫ ክልል ኃላፊ አቶ ክፍሉ ተክለማርያም አጠገብ ይገኛሉ። አመሰግናለሁ አቶ ክፍሉ። እንዳጠቃላይ ያለው የምርጫ ሂደት ምን ይመስላል እስካሁን እስከረፋዱ ድረስ? በመጀመሪያ አመሰግናለሁ ለዚህ ኢንተርቪው ስለጋበዛችሁኝ። የወልቂጤ ምርጫ ክልል 132 የምርጫ ጣቢያዎች ነው ያሉት። በእነዚህ 132 ምርጫ ጣቢያዎች 110,000 በላይ መራጮች ተመዝግበዋል። የዚህ ዙር ሀገራዊ ምርጫ በተሳካ ሁኔታ እንዲጠናቀቅ ከቅድመ ዝግጅቱ ጀምሮ ብዙ ጥረት አድርገናል። ቅድመ ዝግጅቱም ደስ በሚል ሁኔታ ላይ የነበረ ነው። አሁን ምርጫው ላይ ደርሰናል። ከትላንትና ዋዜማው ጀምሮ እንደውም ከትላንት ወዲያ ነው ቁሳቁሶች በየምርጫ ጣቢያው በስርዓት ደህንነታቸው በጠበቀ መልኩ አድርሰናል። የጸጥታ ኃይሎችንም ይዘን ማለት ነው። የድምፅ አሰጣት ሂደቱ እንግዲህ ከሌሊቱ 11 ሰዓት ጀምረን ቅኝት እያደረግን ነበረ። ጣቢያዎቹ ተከፍተው ነው ያገኘናቸው። በተባለው ሰዓት ከ12 ሰዓት በፊት ማለት ይቻላል መራጩ ዝግጁ ነበረ። እንደውም ረዛዥም ሰልፎችም ያየንበት ቦታ አለ። ያ እንግዲህ ምንድን ነው የሚያሳየው? ህዝቡን ድምፁን ለመስጠት የሚሰጠው ድምፅ ደግሞ ዋጋ እንዳለው በመረዳት የወጣ ይመስለኛል። በአሁኑ ሰዓት እዚህ ባለንበትም ቦታ እንደምናየው ትንሽ ፀሐዩ እንትን ይላል። ህዝቡ ግን ምንም የተሰማው አይመስለኝም። ለምን? አላማዬ ብሎ የወጣ ስለሆነ እና እስካሁን ድረስ እንግዲህ ተዘዋውረንም ብዙዎቹን አይተናል። ጤናማ የሆነ የምርጫ ሂደት ነው እየተካሄደ ያለው። ህዝቡ ችግር የለም። የአንዳንድ ቦታዎች ላይ መራጮችም እንደነገሩን ቶሎ ያልተከፈቱ የምርጫ ጣቢያዎች እንዳሉ ሰምተናል። እና ከዚህ አንጻርስ ወይል እንደዚህ አይነት ነገር ይከሰታል ብለን መጠበቅ አለብን። ግን ይሄን ያህል ጎላ አይደለም። የተሻለውን ደግሞ ስናይ ጥሩ የሚባል ድባብ ነው የነበረው። ጥቂት ቦታዎች አንድ ሁለት ሶስት ዘግይተው እንትን ያሉ ሊኖሩ ይችላሉ። ግን በጥቅሉ ግን ስናየው ይኖራል ብለን ካሰብነው ስጋት በጣም ሚኒማይዝ በሆነ በቀነሰ መልኩ ነው እና ጥሩ የሚባል የምርጫ ሂደት ነው እየተካሄደ ያለው። ከሰላም አንጻርስ መራጮች በሰላም መርጠው ወደ ቤታቸው እንዲመለሱ ሁኔታዎች ምን ይመስላሉ? እንግዲህ ከሰላም አንጻር ቀደምም ሲል እንግዲህ አንድ ነገር ለማድረግ አንድ ሰው ሲነሳ በአንጻራዊ መንገድ ስጋትም ጤናማ እንትኑም ያስባል። ምናልባት ስጋት ብለን እንትናል ነው ከጸጥታ አኳያ የምንችለውን ሁሉ ዝግጅት አድርገናል። የጸጥታ ኃይሎች አስተማርተናል በየቦታው። አሁን ከሌሊቱ ጀምሮ ቁሳቁሶቹንም ሲጠብቁ ቁሳቁሶቹንም ብቻ አይደለም ብዙ ቦታዎች የምርጫ አስፈጻሚዎች እዛው ነው ያደሩት፣ ታዛቢዎችም እንደዛው። እነሱንም የምርጫ ጣቢያውንም የቁሳቁሶቹም ቁሳቁሱ አንድ ነገር ሆነ ማለት ቶታሊ በአገሩም ላይ የሆነ መጥፎ የሚባል ድባብ እንትን እንዳይኖር የጸጥታ ኃይሎች በተገቢ መልኩ ስንል ዴዲኬትድ የሆኑ ወይንም ደግሞ ለዚህ አይነት እንትን ራሳቸውን ያዘጋጁ በብቃትም በብዛትም አሰማርተን ስለነበረ እስካሁን ምንም የተፈጠረ የጸጥታ ችግር የለም። እሺ፣ አሁን እንግዲህ ግማሽ ቀን ደርሰናል። ከዚህ በኋላ በሚኖሩ ሰዓታት መራጩ ወጥቶ ድምፅ እንዲሰጥ ምን መልእክት አሉት? እንግዲህ የማስተላልፈው መልእክት ቢኖር እያንዳንዱ ዜጋ ይሄንን እንትን እድል መጠቀም አለበት።
ካርድ ወሰደው ሁሉ ካርዱ ዋጋ እንዲኖረው ማድረግ አለበት። በበለጠ ደግሞ እንተንምለው እንግዲህ ይሄኛው ምርጫ ምናልባት ዲሞክራሲን ምን ለማመድበት ታሪክ ምን ሰራበት ብለን ካሰብን እያንዳንዱ እንደዚህ አይነት ተሳቤ ካለው መውጣትና ድምጹን መስጠት አለበት ነው ማለት። በጣም እናመሰግናለን። እንግዲህ ተመልካቾቻችን በቀሩት ሰዓታት ደግሞ የምርጫ ሂደቱ ምን ይመስላል የሚለውን ወደ እናንተ የምናደርስ ይሆናል። አመሰግናለሁ። ፋሲካ እኔም አመሰግናለሁ። እንግዲህ ይህንን የዛሬውን ምርጫ እኛ ብቻ ሳንሆን እንግዲህ ዓለም አቀፍ የመገናኛ ብዙሃንም ትኩረት ሰጥተው እየዘገቡ ነው የሚገኘው ነው። በዚህ ጉዳይም እንግዲህ አንዳንድ ነገሮች ማለታችን አይቀርም ሮዝ። እውነት ነው እንግዲህ ከ60 በላይ የሆኑ የመገናኛ ብዙሃን ወይም ሚዲያ ተቋማት ናቸው የአጠቃላይ ስድስተኛው ምርጫ እየዘገቡ የሚገኙት። ፍቃድ የተሰጣቸው ከ400 በላይ የሚሆኑ ደግሞ ጋዜጠኞች ይህንን ዘገባ በመላው ሀገሪቱ እየተዘዋወሩ እየዘገቡ ነው የሚገኙት። የዚህ ኢትዮጵያ ውስጥ ነው። ከዛ ባለፈ ደግሞ በተለያየ ምንጭ ደግሞ እየዘገቡ ያሉ የዓለም አቀፍ መገናኛ ብዙሃን ሰፊ ሽፋኖች እየሰጧቸው ነው። ማንኛውም እኔ የተወሰኑትን ተመልክቼ ወደ እናንተ የምደርስ ነው የሚሆነው። ስለዚህ እስከዛው እናንተ እየተወያያችሁ እንድትቆዩ። መልካም መልካም የስራ ጊዜ ይሆንልሽ። እኔ ከጌታቸው ጋር ቆይታ አደረግና ሌላ ሰው ደግሞ ይተካል። እሺ፣ አሁን የምናልፈው ወደ አፋር ነው። በአድሃሞ ቀበሌ ላይ ወንዶሰን አፈወርቅ እየጠበቀ ነው በቀጥታ የስልክ መስመራችን ላይ። ወንዶሰን እንደምን ውለሃል? አንተ የምትገኝበት በአድሃሞ ቀበሌ ያለው የምርጫ ሂደት በምን ሁኔታ ላይ ይገኛል? መራጩ ህብረተሰብስ ይህንን ምርጫ በምን አይነት መልኩ ነው እያካሄደ ያለው? ምናልባት እንግዲህ በተለያዩ አካባቢዎች ጥቃቅን የሚባሉ ችግሮች እንዳሉ ተነስቷል እና አንተ ጋር ደግሞ የተለየ አጋጥሟል የምትለው ነገር ካለም አብረ ማንሳት ትችላለህ ወንዶሰን። እሺ፣ አመሰግናለሁ ተመስገን። እንግዲህ አሁን እኔ የምገኘው በአሚበራ ወረዳ ላይ ነው። እንግዲህ እንደ ወረዳ ከ81,000 በላይ መራጮች ናቸው በዚህ ወረዳ የተመዘገቡት። ያው 6 የተለያዩ ፓርቲዎችም ይፎካከራሉ። እነዚህ ፓርቲዎችም እንግዲህ ለክልል እንዲሁም ለሕዝብ ተወካዮች ምክር ቤትም የተለያዩ እጩዎቻቸውን አቅርበዋል። አሁን በሚገኝበት በዚህ በባድሃሞ ቀበሌ ደግሞ ከ18,000 በላይ መራጮች ናቸው እንግዲህ ካርድ እንደወሰዱ የተገለጸልኝ። አሁን በሚገኝበት በዚህ ባድሃሞ አሃ የምርጫ ጣቢያ 1,500 ያህል መራጮች የተመዘገቡበት ነው። እንግዲህ በአሁኑ ሰዓትም ብዙ ሰው ድምፁን እየሰጠ ነው የሚገኘው። ከድምፅ መስጠት በኋላም የተለያዩ ስነስርዓቶች ነበሩ። በተለይ ደግሞ ችግኝ የመትከልም ስነስርዓት ጭምር እየተከናወነበት የምርጫ ጣቢያ ነው። ከማለዳ ጀምሮ እንግዲህ የተለያዩ አካባቢዎች ላይ ነው ቅኝት ለማድረግ የሞከር ነው። በዚህ በአሚባራ ወረዳ ውስጥ በሚገኙት ማለት ነው። እንግዲህ በእነዚህ ምርጫ ጣቢያዎች ላይ በምንገኝበት ጊዜ በተለይም ደግሞ በአብዛኞቹ ብዙ ሕዝብ ድምፁን እየሰጠ እንደሆነ ተመልክተናል። በምርጫ ጣቢያዎቹ እንዲሁም ሰልፎችን ተመልክተናል። ምስጢራዊ የድምፅ መስጫ ቦታዎችም እንዲሁ ተዘጋጅተው ታዛቢዎችም እንዲሁ ሁነቶችን ሲከታተሉ እንዲሁ መመልከት ችለናል። እንግዲህ ብዙ ሕዝብ እንደመገኘቱ ያው በተወሰነ መልኩ የኮቪድ ስርጭትን ተከትሎ የተለያዩ ጥንቃቄዎች እንዲደረጉ ሳኒታይዘሮች እንዲሁ መሰራጨታቸው ይታወሳል። እኛ በተዘዋወርንባቸው አካባቢዎች ላይ ግን ከዚህ ከጥንቃቄ ጋር ተያይዞ በተለይ የማስክ አጠቃቀም ጋር የተወሰኑ ጉድለቶችን ተመልክቻለሁ። እንግዲህ እንደ አጠቃላይ ያለው መረጃ ይህን ይመስላል። መልካም ወንደሰን፣ አመሰግናለሁ። አሁን ወደ ሪፖርተራችን ተስፋዬ ጫኔ ነው የምናመራው። እሱ ደግሞ የሚገኘው ኮምቦልቻ ነው። ተስፋዬ፣ አንተ በምትገኝበት በኮምቦልቻ የምርጫ ጣቢያ ላይ ከማለዳው 12 ሰዓት ጀምሮ ያለው የምርጫ ሂደት በምን ደረጃ ላይ ይገኛል? በተለይ ደግሞ ይህ ምርጫ በሀገሪቱ በአይነቱ ልዩ ከመሆኑ አንጻር ምናልባት ደግሞ አንተ ያለበት አካባቢ እንግዲህ ሌሎች አካባቢዎች በተለይ በግብርና ሚኒስቴር እንደተገለጸው የችግኝ ተከላ መርሃ ግብርም ጎን ለጎን እየተካሄደ ነው፣ እርጥባማ በሆኑ አካባቢዎች ማለት። ድንገት እሱም ካለ አብረ ልታነሳልን ትችላለ። የተለየ እስካሁን እየተከታተልክም ስለሆነ የምርጫውን ሂደት አንተ ጋ የሚጠቀስ ምን ነጥብ አለ? መልካም፣ አመሰግናለሁ ተመስገን። እንግዲህ ቀደም ሲል እንዳነሳው ከማለዳው 12 ሰዓት ጀምሮ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የግሩፕ ማለት ነው ደሴ አካባቢ ነበር የመክፈቻውን ስነስርዓት ጠዋት ለተመልካቾቻችን ማድረስ እንደቻል ነው። እዛ አካባቢ የነበረው በጠዋት ወጥተው በርካታ መራጮች ሲሳተፉ እንደነበርና ምናልባትም ምንም አይነት ችግር እንዳልነበረ እኛ መመልከት ችለን ነበር። ይህንን ወደ ተመልካቾቻችን ማድረስ ችለናል። እንግዲህ በዚህ በደቡብ ወሎ ዞን በአጠቃላይ ከ1.2 ሚሊዮን በላይ የሚሆኑ ዜጎች ናቸው ለምርጫ ተመዝግበው ሲጠብቁ የነበሩት። በዛሬው ዕለት እንግዲህ በርካታ ዜጎች ናቸው እኛ መመልከት እንደቻል ነው ማለት ነው።
ከዛ በኋላ እዚ አሁን ኮምቦልቻ ከተማ ላይ ነው እኛ ምንገኝበት ማለት ነው። በኮምቦልቻ ከተማም በተለያዩ የምርጫ ጣቢያዎች ተዛውረን መመልከት እንደቻልነው እጅግ በጣም በርካታ የሚባል ቁጥር ያለው ህዝብ ነው በምርጫ ጣቢያዎች ተገይቶ ረጃጅም ሰልፎችን እየተመለከትን የምንገኘው ማለት ነው። እንግዲህ ከተለያዩ መርጠው ሲወጡ ያገኘናቸውንም በርካቶችን ዜጎችን ለማነጋገር ሙከራ አድርገን ነበር። እነሱ ሲያነሱት የነበረው ነገር ምንድነው በአጠቃላይ ምርጫው በትክክልም መረጃ እየተሰጣቸውና በር ላይ ከመድረሳቸው በምርጫ አስተባባሪዎች በኩል መረጃ እየተሰጣቸውና በትክክል ምርጫውን ያከናውኑ ስለመሆኑ ነው የነገሩን ማለት ነው። እዚህ በኮምቦልቻ ከተማም ያገኘናቸው ምራጮች እንደነገሩን ከሆነ ማለት ነው። እኛም ትዝብታችን ይሄው ነው። ግን አንዳንድ አካባቢዎች ላይ መመልከት እንደቻልነው በጠዋቱ ደሴ ላይ የነበረው ጥንቃቄ፣ በተለይ ከኮቪድ-19 ጋር የነበረው ጥንቃቄ እጅግ በጣም ደስ የሚልና መንገድ ላይ ጭምር ገና በር ላይ ሲገቡ ሳኒታይዘር እጃቸው ላይ እየተደረገላቸው ማክስም ቢሆን እንዲያደርጉ እየተበረታቱ ነው ሲገቡ የነበረው። እዚህ ኮምቦልቻ ላይ የተወሰነ ክፍተት እሱን እየተመለከት ነው የምንገኘው። ምናልባትም በጣም የመጠጋጋት ባህሪ ያላቸው ሰልፎችንም እየተመለከት ነው የሚገኘው። ከዛ በተጨማሪ ለምርጫ ጣቢያ አስተባባሪዎች በጣም ፈተና ሆኖብናል ሲሉ ሲነግሩን የነበረው ምንድን ነው እንዳልኩ በጣም ብዙ ህዝብ ነው እየመጣ ያለው። ከዛ በተጨማሪ ግን አቅመ ደካሞችም ጭምር ነብሰ ጡሮችም እየመጡ ነው የሚገኙት። ለእነሱ ቅድሚያ እየተሰጠ ነው የሚገኘው። ይሄ ምናልባትም የሚበረታታ ነገር ነው የሚል ነገር ነው ያነሱልን። ከዛ በተጨማሪ ግን አንዳንዶቹ በጣም በእድሜ የገፉ በመሆናቸው ምክንያት አጋዥ ያስፈልጋል ያስፈልጋቸዋል። ከ18 ዓመት በላይ አጋዥ አካል የሚያስፈልጋቸው በመሆኑ እኛ ጋር ከገቡ በኋላ እነሱ እኛን ይፈልጋሉ። ይሄን ደግሞ እኛ ለማስተናገድ በጣም አስቸጋሪ እየሆነብን ያለው የሚል ነገር አንስተዋል። ስለዚህ ምናልባትም እንደ መልእክት ሊተላለፍላቸው የፈለጉት ነገር ከዚህ በኋላ የሚመጡ አቅመ ደካሞች ካሉ ከ18 ዓመት በላይ የሆነ ሌላ ሊያግዛቸው የሚችልን አካል ይዘው ቢመጡ የሚል ነገር ነው ያነሱልን። ወደ መጨረሻ ላይ እንዳነሳው ጥያቄ ሆነ አንተም በአገር አቀፍ ደረጃም አብሮ ሲነገር እንደነበረው ከምርጫው ጎን ለጎን የአረንጓዴ አሻራን ለማሳረፍ ወይም ምራጮች ጥረት ማድረግ አለባቸው የሚል ነገር ሲነሳ ነበር። አሁን በሚገኝበት በዚህ በኮምቦልቻ ከተማ የኮምቦልቻ ከተማ ከንቲባ በዚህ አሁን በሚገኝበት በኮምቦልቻ ከተማ በኮምቦልቻ ጠቅላላ ሆስፒታል ተገኝተው የአረንጓዴ አሻራቸውን አሳርፈዋል። በሌሎች አካባቢዎችም እንደዚሁ ይሄ ተግባር ተጠናክሮ ቀጥሏል ማለት ነው። ምርጫው ግን አሁንም እዚህ ኮምቦልቻ ከተማ ላይ መታዘብ እንደቻል ነው ሰላማዊ የሚባል እንቅስቃሴ እየተካሄደ ነው የሚገኘው። ረጃጅም ሰልፎች አሉ፣ እሱ ማፋጠን ያስፈልጋል የሚል በመራጮች በኩል ተነስተዋል። አጠቃላይ ያሉ መረጃዎች እነዚህ ናቸው። በሌላ የዜና ሰዓት ወጃዎቻችን ደግሞ ተጨማሪ መረጃዎችን ይዘን እንመለሳለን። ወደ ስቱዲዮ መልስ ተመስገን። አመሰግናለሁኝ ተስፋዬ። አሁን ወደ እንጅባራ ነው የምናመራው። እዛ የሚገኘው ሪፖርተራችን ጥበቡ ይርዳው ነው። መቀጠል ይቻላል ጥበቡ? በአማራ ክልል የአዊ ብሔረሰብ ዞን አስተዳደር ውስጥ ከሚገኙ የምርጫ ክልሎች መካከል የኮሶበር ምርጫ ክልል አንዱ ነው። አሁን እኛ በምንገኝበት የኮሶበር ምርጫ ክልል ምርጫ ጣቢያ 02 ውስጥ መራጩ ህዝብ በምትመለከቱት መልኩ ረዘም ያለ ሰልፍ ሰርቶ ድምፁን ለመስጠት እየተጠባበቀ ይገኛል። እኛም ድምፃቸውን ሰጥተው ሲወጡ ካገኘናቸው የአካባቢው ነዋሪዎች ጋር ተወሰነ ቆይታ አድርገናል። የሚያስተዳድረኝ ይሆነኛል የሚለውም መምረጥ ግዴታ ስለሆነብኝ ነው። ግዴታዬን ለማክበር መጥቻለሁ። ሲቀጥል እዚህ ያለው መስተንግዶ በጣም አሪፍ ነው። ያው ቅድሚያ ለአካል ጉዳተኞች የሚለውን ነገር መመሪያውን አክብረው ቅድሚያ አካል ጉዳተኞች እዚህ መቆም የለባቸውም፣ ነፍሰ ጡሮች እዚህ መቆም የለባቸውም ተብሎ ቅድሚያ ገብተን ያው ውስጥ ላይ ተስተናግደን ወጥናል። የምንፈልገውን ፓርቲ እኛ የሆነና ሊያስተዳድረና የምንለውን መርጠን ያው አሁን እየወጣው ነው። እናንተ ያገኛችሁ ማለት ነው። የዘንድሮ በጣም ቆንጆ ነው። ምክንያቱም ታዛቢዎችም በተገቢው መንገድ ተቀምጠዋል። እዛ ውስጥ ላይ ያገኘሁት መራጭ የሚያስመርጡት መዝገቡን ይዘው የድምፅ መስጫ ካርዶችን ይዘው በተገቢው መንገድ ተቀምጠዋል። ምርጫ ድምጽ የምሰጥበትም በተገቢው መንገድ ሶስት ቦክሶች አሉ። በእነዚያ ሳጥኖች ሚስጥራዊ በሆነ መንገድ በጥሩ ሁኔታ ተቀምጠው ነው ያገኘዋቸው። በዚያ መንገድ ገብቼ የራሴ የምፈልገውን መርጬ ራሴን አስቀምጫለሁ በእያንዳንዱ ሳጥን ማለት ነው። ያው ሰልፍ ይዘናል። ሰልፉን መሰረት አድርገን እኔ የምፈልገውን ፓርቲና በራሴ ውሳኔ መርጬ ወጥቻለሁ። መጀመሪያ ስንገባም ግልጽ ያልሆኑ ነገሮች የክልል ምክር ቤት የሚመረጡ እነዚህ በተወካይ ምክር ቤት የሚመረጥ ይህን ያህል ሰው ምርጫ ምልክቶች እነዚህ ናቸው ብሎ በግልጽ ካመላከቱ በኋላ ከእያንዳንዱ ታዛቢ ተቀምጧል። እንግዲህ በስርዓት ሰው እኔ በሚፈለግኩት እኔ በተረዳሁት ልክ መርጬ ወጥቻለሁ። እንግዲህ ምስጢራዊ ነው፣ ምንም ከድሮ የተለየ ነው። ምርጫ አሁን ነፃ ነው። ሰው በነፃነት ነው ሀሳብ እየሰጠ ያለ። እዚህ ነው የሚል ነገር ስለሌለ በግልጽ መርጫ ወጥቻል። አዎ፣ ከመግባታችንም ያው በክብር በሽማግሎች ቅርብ ብላችሁ ተያያዙ ተባለ።
እዚህ ወደ ተራችንን ያዝነ በክብር ግቡ እየተባልን መጣን ከገባነስ ታውን ድረስ ችግር የለበት የደስታ ምርጫ ነው አንደኛም ወይ አመሰግናለሁ ጥበቡ አሁን ደግሞ ወደ ሞጣ ነው እናመራው ሞጣ የሚገኘው ደግሞ ባልደረባችን በላይ አድጉ ነው በላይ አድጉ እዛ ያለው የምርጫ ሂደት በምን ሁኔታ ላይ ይገኛል የሚለውን ያስቃኘናል ወረሱ መራጫው በሞጣ የምርጫ ክልል 83 የምርጫ ጣቢያዎች አሉ 67ቱ የገጠር ሲሆኑ 16ቱ ደግሞ የከተማ ናቸው አሁን እዚህ የምንገኝበት የሞጣ 01 ላይ የምርጫ ጣቢያ ነው ከከተማ ጣቢያዎቹ አንዱ የሆነው ማለት ነው እንደምትመለከቱት መራጩ ህዝብ ከ11 ሰዓት ተኩል ጀምሮ በቦታው ተገኝቷል የምርጫ አስፈጻሚዎችና ታዛቢዎችም 11 ሰዓት ተኩል ላይ እዚህ ተገኝተዋል ኮሮጆዎችን ሁሉም ታዛቢዎች ባሉበት ከተመለከቱ በኋላ ቃለ ጉባኤ ተፈራርመው የድምጽ መስጠት ስርዓቱ ተጀምሯል በዚህ የምርጫ ጣቢያ ላይ አምስት ፓርቲዎች ይወዳደራሉ ኢዜማ ብልጽግና እናት ፓርቲ መኢአድና አብን ሲሆኑ ለህዝብ ተወካዮችና ለክልል ምክር ቤት ነው የሚወዳደሩት እንግዲህ እንደምትመለከቱት ህዝቡ ድምጹን መስጠት ጀመረው ከጧቱ 12 ሰዓት ጀምሮ ነው ሌሎች ጣቢያዎችም ያለው እንቅስቃሴ ምን ይመስላል የሚለውን እየተዘዋወረን ወደናንተ የምናደርስ ይሆናል በላይ አድጉ ነኝ አመሰግናለሁኝ በላይ አሁን ደግሞ ባልደረባችን መሰለ ገብረህይወት ስቱዲዮ ተቀላቅሎናል ያሉ አሃዛይ መረጃዎች ምን ይመስላሉ የሚለውን ከነገረን በኋላ እኛ ጋር ተቀላቅሎ ደግሞ ውይይቱን የሚቀጥል ይሆናል እንኳን ደህና መጣ መሰል እንኳን ደህና ቆያችሁኝ እንደምን ዋላችሁ ይመስገን እርግጠኛ ነኝ መርጠን የመጣው አዎ ዛሬ ይሄው የግራጀን ምልክ ተደርጎ ብነ የመጣሁት በአራዳ ክፍለ ከተማ ውስጥ ያለ ምርጫ ጣቢያ ነው የመረጥኩት እና ምርጫ ጣቢያው በጣም ወረፋ በጣም ረጃጅም ሰልፎች ነበሩ እኔ እንግሊዝ ስቱዲዮ ስራ ለቢቢዬ በሰበር ገብቼ ነው ሌሎች ስመራጮች እንደው ምን አይነት ሐሳባላቸው እንደው ታግሶ ሰልፉንስ ለመምረጥ ያለው ሂደት ምንድነው ጥሩ ነው በጣም በልቃት ተሰልፎ በትግስ ተሰልፎ እየመረጠ ነው የሚገኘው ዛም ያሉ ጋዜጠኞች ያነጋገሯቸው ጥሩ ስሜት እንደተሰማቸው የሚፈልጉትን ፓርቲ እንደመረጡ ፊት ለፊታቸው ደግሞ የሁሉም ፓርቲ ታዛቢዎች እንደተገኙ የምርጫ ቦርድ አስፈጻሚዎች ደግሞ ፊት ለፊት ገለጻ እየሰጡ እንዴት መምረጥ እንዳለባቸው በደንብ ቅረም ተከተሉን እየነገሯቸው ስለነበረ በጣም ሰላማዊ የነበረ ምርጫ ጣቢያ ነው እንግዲህ በነገራችን ላይ ወደዚህ ስትመጣ ቶሎ መርጦ ለመምጣት ነው ወይስ እንዳንድ ጋዜጠኛ ደግሞ ተከታትላል እንደሱ ከሆነ በሱ አይን አይተው ከሆነ ብለን አዎ እንግዲህ ጋዜጠኛ በሄደበት አጋጣሚ የሚታዘበው ነገር አለ እንደማንኛውም ዜጋ ይመርጣል መብት አለው መርጦ እንደ ጋዜጠኛ እንደ ዜጋ መርጬ እንደ ጋዜጠኛም ታዝበ ታዝበኝ እሺ ባዛ መርጃዎችን ቀጥል ጥሩ እሺ አመሰግናለሁ ዛሬ እንግዲህ ቀደም ሲል እንዳወራ ነው ዛሬ የድምጽ መስጫ ጊዜ ነው እንደምታስተውሉት የኢትዮጵያ ብሔራዊ ምርጫ ቦርድ በሞባይል ስልኮቻችን ሰሞኑን የሚልካቸው መልእክቶች ነበሩ የአንድ ድምጽ ዋጋ አላት ድምጽ በመስጠት ኃላፊነቱን ይወጡና የመሳሰሉት መልእክቶች ሲተላለፉ ነበርና ብዙ ጊዜ እነዚህ የሞባይል መልእክቶች ይሄንን ጽሑፍ እንዳቀርብ መነሻ ሆኖኛልና ዛሬ የድምጽ ዋጋ የምንሰጥበት ቀን ስለሆነ ለዛ ነው ያዘጋጀሁት እንግዲህ ዛሬ ስድስተኛው ሀገራዊ ምርጫ በሁለት ገጽታዎች አሉት ይህ ሀገራዊ ምርጫ በተለይ በስኬትና በፈተና የታጀበ ምርጫ ነው ከስኬቶቹ የሚጠቀሱት አንደኛው ሀገራችን ኢትዮጵያ በትልልቅ ሀገራዊ ፕሮጀክቶች ግንባታ መሰለ እንግዲህ አንዴ ላቋርጥና ያው በቀጥታውን ፕሬዝዳንት ሳለወርቅ ዘውዴ ድምጽ እየሰጡ ነው የሚገኙት ስለዚህ ያው እንደተከታተላችሁት ድምጽ መምረጣቸውን የሚያሳየው ምልክት በአውራጣታቸው ጥፍር ላይ የተረጋላቸውን ያየነውና እሳቸውን ተከታትለን ዳንተ ደግሞ እንመለሳለን። ይህ ደግሞ የክልል ምክር ቤት ነው እስከ 14 ድምጾች ይሰጣሉ አረንጓዴ ምልክት አለው አረንጓዴ ቦክስ ላይ ይገባል ማለት ነው ቦክሶቹ ስንሰዋለው 14 ከ76ቱ 14 ማክሲመም ማው ከፍተኛው 14 ነው ማለት ነው እዚህ ጋር የክልል ምክር ቤት የህዝብ ተወካዮች ምክር ቤት አንድ ምልክት
አንድ ምልክት ብቻ ይሰጣሉ። እዚህ ጋር አንድ ምልክት ይሰጣሉ። ወይን ጠጅ ካለ ወይን ጠጅ ቦክስ ውስጥ ይገባል። የወይን ጠጅ ካለ አረንጓዴ ለፍሉት። እችኛዋ እስከ 14 አረንጓዴዋ የክልል ምክር ቤት ነች። እስከ 14 ይሰጣሉ። አስተማጠቁ ልክ እንደዚህኛው ወደ ለራሱ ግብ አይደለም እና ምርጫን የሁሉ ማዕከል አድርገን የምንኖርበት አይደለም። ፕሬዝዳንት ሳህለወርቅ ዘውዴ እንግዲህ እሳቸው በሚመርጡበት የምርጫ ጣቢያ ተገኝተው አስፈላጊው እንደማንኛውም ሰው ከምርጫ አስፈጻሚው መግለጫ ከተሰጣቸው በኋላ ወደ ድምጽ መስጫው ክፍል ገብተው መርጠው እንደዚህ በአሁኑ ሰዓት መግለጫ እየሰጡ ናቸው። እንግዲህ የችግኝ ተከላም መርሃ ግብር ያደርጋሉ መሰለ ወደ ጀመረው ወደ አሃዛዊ መረጃ ነው የምናመራው። እንግዲህ ተግዳሮቶችና ስኬቶች አሉት ብለህ ነበር ያቆምከው ነው መለስ በልና ነገር እንችላለን እንደገና። አሁን እንግዲህ ቀደም ሲል እንደገለጽኩት የ2013 ስድስተኛው ሀገራዊ ምርጫ በስኬትና በፈተና የታጀበ ምርጫ እንደሆነ ማየት ይቻላል። በዋነኝነት በተለይ በከስኬቶቹ መካከል ኢትዮጵያ በተለያዩ ሀገራዊ ግንባታ ውስጥ ሆና ነው ይህን ምርጫ እያካሄደች ያለችው። ከሀገራዊ ግንባታ በዋነኝነት የአፍሪካ ቀልብ የሳበ በአፍሪካ ግዙፍ ተወዳዳሪ የሌለው የህዳሴው ግድብ ግንባታ በምታከናውንበት ሰዓት ላይ ነው። ሌላው ደግሞ የገበታ ለሀገር ሸገር ፕሮጀክት የተለያዩ ፕሮጀክቶችን ግንባታ በማከናወን ላይ በምትገኝበት ወቅት ማካሄዷን አንዱ ማሳያ ነው። ሌላው የኢትዮጵያን አረንጓዴ ለማልበስ እየተካሄደ ያለው የአረንጓዴ አሻራ መርሃ ግብር ማለትም የችግኝ ተከላ ዘመቻ እያካሄደች ባለችበት ወቅት መሆኑ አንዱ ማሳያ ነው። ሌሎቹ ደግሞ በፍጥነት የፕሮጀክት አፈጻጸም አካሄድ ላይ በምትወድበት ሰዓት ላይ ማካሄዷ አንዱ ከስኬቶች ማሳያ ነው። ሌላ በሌላ በኩል በፈተና የሚገለጹ ሌሎች ጉዳዮች አሉ። በውስጥና በውጭ ከባድ ፈተናዎች እንዳለች ኢትዮጵያ ይታወቃል። በተለይ ከህዳሴው ግድብ ጋር በተያያዘ በግብፅና በሱዳን ጸረ ኢትዮጵያ ጥምረት በመፍጠር ኢትዮጵያን ለማተራመስ ሲሯሯጡ ያየንበት ሁኔታዎች ነው ያለው። ከውስጥ ኃይሎችም ደግሞ ከውጭ ኃይሎች ጋር በማበር ምርጫውን ለማደናቀፍ ከፍተኛ ጥረት ይደረግ እንደነበረ ቀደም ሲል መንግስት መግለጹ ይታወሳል። ሌላም ደግሞ ከዚሁ ከሀገሪቱ ከነበረው የጦርነት ጋር በተያያዘ በአሜሪካ ፊታውራሪነት ጫና እየተደረገበት ባለችበት ወቅት ነው ይህን ምርጫ እያከናወነችው። እነዚህ እንግዲህ በፈተና ሁኔታ የሚጠቀሱ ናቸው። እንግዲህ ቀደም ሲል እናንተም ገልጻችሁታል ብዙዎቹ የምርጫ ሁኔታዎች። እንግዲህ ወደ 40 ሚሊዮን የሚጠጋ ህዝብ ነው የተመረጠው። ብዙ ተናግራችሁታል። 47 የፖለቲካ ፓርቲዎች እየተዋደሩ ያለበት ምርጫ ነው። ከዚያም ደግሞ የውጭ መገናኛ ብዙሀን እንግዲህ የኢትዮጵያ መገናኛ ብዙሀን ባለስልጣን ቀደም ሲል በትላንትና ሁለት እንደገለጸው በርካታ የቢቢሲን ጨምሮ ሌሎች የውጭ መገናኛ ብዙሀን እየዘገቡት ያለው ምርጫ ነው። የሀገር ውስጥ በርካታ ከ25,000 በላይ ታዛቢዎች ያሉበት አፍሪካ ህብረትን ጨምሮ የውጭ ታዛቢዎች የተሳተፉበት ምርጫ ነው ማለት ይቻላል። እንግዲህ የሰንድሮ የ2013 ምርጫ በርካታ ፋይዳዎች እንዳሉ ይጠበቃል። አንደኛው ዲሞክራሲያዊ ስርዓትን ግንባታ ለመገንባት የመሰረት ድንጋይ ለመጣል የዲሞክራሲ ስርዓትን መሰረት ለመጣል ጥሩ ጥቅም አለው ተብሎ ይጠበቃል። ሀገሪቱ ካለችበት ፈተና ወደ ተረጋጋ ሁኔታ ለመቀየር ጥሩ አስተዋጽኦ ወይም ጥሩ ፋይዳ ይኖረዋል ተብሎ ይጠበቃል። ሌላው ደግሞ የህዝባዊ ቅቡልነት ያለው መንግስት ለመመስረት ፋይዳ ይኖረዋል ተብሎ ይጠበቃል። ምክንያቱም በህዝብ የተመረጠ መንግስት ጥሩ ነገር ለመስራት በህዝብ የተመረጠ ፓርቲ እንዲኖር ያስችላል ተብሎ ይጠበቃል። ሌላው እንግዲህ ዛሬ የድምፅ መስጫ ቀናችን ነው። ድምፅ ዋጋ ያለባት ቀን ነው። ስለዚህ የድምፅ ዋጋ በጣም በርካታ እንደሆነ ቀደም ሲል የተገለጸ ሁኔታ ነው። አንደኛው የሀገራችን እጣ ፈንታ ለመወሰን ሀገሪቱን ለማሻገር መብታችንን ለመጠቀም ሀገሪቱ ወደ ተሻለ ደረጃ እንድትሻገር የበኩላችንን ጥረት የምናደርግበትና እጣ ፈንታ ሀገሪቱን የእጣ ፈንታ የምንወስንበት አንዱ ስለሆነ ድምፃችን አንዱ ዋጋ ነው። ሌላው በመረጥነው አካል ለመተዳደር
ድምጻችንን ባልሰጠን ቁጥር ባልመረጥነው አካል ለመታደር ስለሚያስችለን ስለዚህ የመረጥነው አካል ለመታደርም አንዱ የድምጽ ዋጋ ነው። ሌላው ዲሞክራሲያዊ መብትን ኦል ለማድረግ ዲሞክራሲያዊ ባህልን ለመገንባት የዲሞክራሲ ባህል እንደገና ለትውልድ ለማሸጋገርም የድምጽ ዋጋው እንዳለው ማየት እንችላለን። እንግዲህ ምርጫ እንደሚታወቀው 3 ፌዝ ነው ያለው። አንደኛው ቅድመ ምርጫ ነው፣ ዛሬ ደግሞ ምርጫው ነው፣ ድህረ ምርጫ አለ። እንግዲህ በዋነኝነት በተለይ በድህረ ምርጫ ከፍተኛ ጥንቃቄ የሚደረግበት ዋነኛው የምርጫ አካል ነው። ከምርጫ በኋላ አገሪቱ በሰላም እንድትሸጋገር የሚያስችሉ በርካታ ነገሮች መደረግ አለባቸው እና በድህረ ምርጫ ከፍተኛ ጥንቃቄ ከሚደረግባቸው አንዱ የምርጫ ሂደቶችን በህግ አግባብ መፈጸም ነው። በምርጫ አስፈጻሚዎችም ሆነ በምርጫ ስራ ላይ የተሰማሩ አካላት ህግንና ህግን መሰረት አድርገው በመስራት በተለይ እስከ አሁን እስከ ቆጠራ እና እስከ ድምጽ ማነው እስከ ውጤት እስከሚሰጥበት ድረስ ህግንና ህግን መሰረት አድርገው መስራት ይጠበቅባቸዋል። ሁለተኛው ፖለቲካ ፓርቲዎችም ከፖለቲካ ሴራ ራሳቸውን ነጻ ማድረግ ይጠበቅባቸዋል። ምክንያቱም ችግሮች በሚኖሩበት ሰዓት ችግሮች ሲያጋጥሙ በሰላማዊ መንገድ ጥያቄያቸውን ማቅረብ ሀገሪቱ በሰላም ሁኔታዎችን ሁሉ እንድታካሄድ ማድረግ ይጠበቅባቸዋል። በተጨማሪም ህብረተሰቡ የሚጠበቅበት ነገር አለ። በተለይ በማህበራዊ ሚዲያ የሚሰራጩ በርካታ የሐሰት መረጃዎች ኢትዮጵያን ለማተራመስ ብዙ አስተዋጽኦ እያደረጉ ስለሆነ ከሐሰት መረጃዎች መቆጠብ እና መረጃዎችን መጠንቀቅ እና ልብ ብሎ ማሰብ የሚገባ ይሆናል እና በድህረ ምርጫዎች እነዚህ ጥንቃቄዎች ይገባል። ከመንግስትና ከምርጫ ቦርድ አካላት ጋር በተያያዘ ህግና ህግን አግባብ ጠብቆ መጓዝ፣ የፖለቲካ ፓርቲዎችም በሰላማዊ መንገድ ነገሮች እንዲፈጸሙ የማድረግ፣ ህብረተሰቡም ደግሞ የሐሰት መረጃዎችን ጥንቃቄ በማድረግ ሀገሪቱን ወደ ተሻለ ለማሸጋገር የበኩላቸውን አሻራ መወጣት ይገባል። ድምፅ ዋጋ አለው። በተለይ ድምፅን ዛሬ ድምፅ መስጫ ቀን ነው። ድምፅን ካርድን ወደ ድምፅ የምንመነዝርበት ቀን ነው እና ብዙ ጊዜ ዋናው ስራችን ዛሬ ድምፅ መስጠት ነው። ስለዚህ በተለይ መርሳት፣ የተለያዩ ማህበራዊ ጉዳዮች ማዋል አይጠበቅምና ዛሬ ድምፅ እንስጥ የሚል መልእክት ለማስተላለፍ ነው። አመሰግናለሁ መሰል። እንግዲህ ተመልሰ እኛ ጋር ትቀላቀላለህ ማለት ነው። ለአሁኑ አመሰግናለሁ። አሁን ወደ ወራቤ ነው የምናቀናው። እዛ የምትገኘው ሪፖርተራችን ደግሞ ነጻነት ወርቁ ናት። ወራቤ ከማለዳው ልክ ድምጽ የመስጠቱ ስነ ስርዓት ከተጀመረ ጀምሮ እስካርፋጃው ድረስ ያለው ሁኔታ ተከታትላ ልካልናለች። እሱ እንከታተልና ወደ ቀጣይ መርሃ ግብራችን እናልፋለን። በስልጤ ዞን 441 የምርጫ ጣቢያዎች ይገኛሉ። በእነዚህ የምርጫ ጣቢያዎች ውስጥ ተገኝተው ድምጻቸውን ይሰጣሉ ተብለው የሚጠበቁ ዜጎች ቁጥር ከ365,000 በላይ ነው። ተወዳዳሪዎችን ስንመለከት ደግሞ 5 የሚሆኑ የፖለቲካ ፓርቲዎች እጩዎቻቸውን አቅርበዋል። ለህዝብ ተወካዮች ምክር ቤት እያንዳንዳቸው ፓርቲዎች አንዳንድ እጩዎች ሲያቀርቡ፣ ለክልል ምክር ቤት ደግሞ 3 እጩዎችን አቅርበዋል። እንግዲህ አሁን እኔ የምገኘው በቅበት የምርጫ ክልል ውስጥ የሚገኝ የምርጫ ጣቢያ ላይ ነው። እንግዲህ በዚህ ጣቢያ ማለዳው 12 ሰዓት በፊት ጀምሮ የተለያዩ ዝግጅቶች እየተደረጉ ነበር የቆዩት። ከነዚህ ዝግጅቶች መካከልም ታዛቢዎች በተገኙበት የድምጽ መስጫ ወረቀትን ጨምሮ የተለያዩ የምርጫ ቁሳቁሶችን በውስጡ የያዘውን ሰማያዊ ሳጥን የመክፈት ስነ ስርዓት ተደርጓል። ታዛቢዎች እንግዲህ ፊርማቸውን አኑረው ቃለ ጉባኤ ይዘው ነው ይህ ሰማያዊ ሳጥን የተከፈተው። ከዛ በኋላ ደግሞ መራጮች እንግዲህ ማሟላት ያለባቸውን ሁነቶች እያሟሉ ድምጻቸውን በሰላም እየሰጡ ነው የሚገኙት። የፖለቲካ ድርጅቶች 6 ታዛቢዎች ተገኝተዋል። የምርጫ ሂደቱ 12 ሰዓት ጀምረዋል። የመጀመሪያ ዝግጅት ያው እኛ እንግዲህ እዛ እንደተገኘን ያው የምርጫ አስፈጻሚዎች በቦታው ተገኝተዋል። የሚፈለገውን የምርጫ ሳጥን እና የምርጫ ቁሳቁሶች በሙሉ ቀርበዋል። ምርጫውም ያው ከዛ በኋላ ድምፅ መስጠቱ ወረቀቶችን ለምርጫ አስፈጻሚዎች እየሰጡ ነው። ታዛቢዎችም እየታዘቡ ነው። የቅበት የምርጫ ክልል የሚገኝበት የስልጢ ወረዳ እንግዲህ አየሩ ትንሽ ከበድ የሚልና ብርዳማ ቢሆንም መራጮች ግን ከማለዳው 12 ሰዓት በፊት ጀምሮ ወረፋቸውን እየተጠባበቁ ድምጻቸውን አሁን እየሰጡ ነው የሚገኙት። ከኢቲቪ ጋር ቆይታ ያደረጉ መራጮች እንደገለጹልን ደግሞ በነጻነትና በሰላም ለሚፈልጉት ተወዳዳሪ ድምጻቸውን እየሰጡ እንደሚገኙ ነው የገለጹልን። እስካሁን ባየሁት የተሻለና በነጻነት ያለ ፍርሃት ያለ ስጋት እየተካሄደ ያለ ምርጫ ነው።
በአጠቃላይ ህዝቡም ደግሞ በጉጉት እየጠበቀው ነበር ምርጫ ስለሆነ ማልዶ ተነስተው ነው የመጣው ህዝቡ ለካ 12 ሰዓት ህዝቡ በአጠቃላይ ገብቷል አንድ ሀገር አንድ ኢትዮጵያን ወይም ህልውናችን ሉዓላዊነታችንን የሚያስጠብቅ ስርዓትን ለማምጣት የህዝቡ ስሜት እጅግ በጣም በተሻለ ሁኔታ ካለፉት 5 ዙር ምርጫዎች ይሄ 6ኛው ዙር የተሻለ ምርጫ እንደሆነ ያው መታዘብና መረዳት ይችላል። በስልጤ ዞን የሚገኙ 5ቱም የምርጫ ክልሎች ከማለዳው 12 ሰዓት ጀምሮ ድምጽ የመስጠት ስነ ስርዓቱ እየተከናወነባቸው ነው የሚገኙት። እኛም በተለያዩ የምርጫ ጣቢያዎች እየተገኘን የተለያዩ መረጃዎችን ወደ እናንተ እናደርሳቸዋለን። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ነጻነት ወርቁ ወራቤ። አሁን ደግሞ የአማራ ክልል ርዕሰ መስተዳድር አገኘው ተሻገር ድምጽ የሰጡ ናቸው በኋላ ሐሳባቸውን ይዘን ምን መለስ ይሆናል አሁን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ከረፋድ ያለውን የምርጫ ሂደት በተመለከተ መግለጫ ይሰጣሉ ይህንኑ መግለጫ ነው እንግዲህ አሁን የምንከታተለው መግለጫውን ለማድረግ እንግዲህ እየተዘጋጁ ይገኛሉ እንደና በአሁኑ ሰዓት የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ከማለዳው 12 ሰዓት ጀምሮ እስካሁን ድረስ በመላገሪቱ በዛሬው ዕለት የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ምርጫ እንዲካሄድባቸው በወሰኑባቸው አካባቢዎች ላይ እስካሁን ድረሳቸው ሪፖርት ምን ይመስላል የሚለውን ጥቅል ሐሳብ እየተናገሩ ናቸው። እሳቸው ንግግራቸውን እስኪጀምሩ እዚህ ስቱዲዮ እንመለስና ከመሰለና ከጌታቸው ጋር እንቀጥላለን። ለመሰለ መጀመሪያ አይደለስ እንግዲህ የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ መረጃ ለመስጠት እንግዲህ የግማሽ ቀኑን እስካሁን ያለው ሪፖርት ለመስጠት እየተዘጋጁ ነው የሚገኙት ያለውን ሁኔታ ተቀብለው የሚሰጡን ይሆናል መስለኛል አሁን እየተዘጋጁ ነው ያሉት እስከዛ የተወሰነ ጥቦች አዲስ ሐሳብ ከጀመርን ምናልባት የብሔራዊ ምርጫ ቦርድን ማንሳት ምንችለው ምንድነው የብሔራዊ ምርጫ ቦርድ ዛሬ እንግዲህ በተለያዩ ቦታዎች ላይ ያሰማራቸው የምርጫ አስፈጻሚዎች ስራ እየሰሩ እንደሆነ ይታወቃል። ብሔራዊ ምርጫ ቦርድም በዚህ በማዕከል ያሉ በተለያዩ ቦታዎች ላይ ያሉ የምርጫ እንቅስቃሴዎችን በተመለከተ በፎቶ የተደገፉ መረጃዎችን በማህበራዊ ትስስር መረቡ ላይ ያጋራ ነው የሚገኘው። ይሄ እንግዲህ በትኩረት የምርጫውን ሂደት በአገሪቱ ውስጥ ያለውን የምርጫ ሂደት እየተከታተለ እንደሆነም ማሳያ ተደርጎ ሊወሰድ ይችላል። በተለያዩ ቦታዎች ላይ መራጮች ድምጽ እየሰጡ እንደሆነ በተለያዩ አካባቢዎች ላይ ያሉ የፎቶ ምስሎችን ጭምር በማህበራዊ ሚዲያዎች ላይ ያጋራ ይገኛል። ወደሱን ቀጥሎ ወደ መግለጫው አዎ ጀማሁን ወደ ወይዘሪት ብርቱካን ሚደቅሳ እናመራለን። ለመራጮች ለፓርቲዎችም ጥሩ ቀን ነው በአብዛኛው ለሀገራችን በአጠቃላይ እና እንኳን ለዚህ ቀን ደረሰን እላለሁኝ። የመጀመሪያውን ዙር እስካሁን የምርጫ ሂደቱ እንዴት እየተካሄደ እንደሆነ ለመግለጽ ወዳለሁ። እስካሁን ድረስ በጣም በሚያስደስት ሁኔታ አንድም የጸጥታ ችግር አልገጠመንም ማለት እችላለሁኝ። አንድ ጣቢያ ላይ ብቻ አምቦ አንድ የሚባል የምርጫ ክልል ላይ አንድ ጣቢያ ላይ በደረሳቸው መረጃ ትንሽ በመደናገጥ ምንም የተፈጠረ ነገር የለም ለጊዜው አስፈጻሚዎቻችን ገለል ብለዋል ግን እናስቀጥለዋለን ብዬ ነው ተስፋ ማድረገው ምክንያቱም ከባድ ችግር የለም። ከዚህ በተረፈ አገር ምርጫው መደረግ ባለባቸው ቦታዎች በሙሉ ፍጹም ሰላማዊ በሆነ ሁኔታ ዜጎች እየመረጡ ይገኛሉ ማለት ነው። ምርጫ መደረግ ካለባቸው ጣቢያዎች በአብዛኛው በሚባል ሁኔታ በሰዓት ጀምረው በሰዓት ከፍተው መራጮችን ሲያስተናግዱ ቆይተዋል። አዲስ አበባ ላይ 9 የሚባሉ የምርጫ ጣቢያዎች ኃላፊነት የጎደላቸው በትላንትናው ዕለት ሁሉ መረጃ የተሰጣቸው ኢንስትራክሽን የተሰጣቸው አስፈጻሚዎች በቦታው ሳይገኙ ጣቢያው ሳይከፈት ቆይቷል። ያው ግን ምርጫ ቦርድ ከዚህ ቀደምም እንደተናገርኩት ዋናው ጥንካሬው ችግሮችን አይቶ ወዲያውኑ ፈጣን ምላሽ መስጠት ነው። ስለዚህ እንደውም በጣም የተሻሉ የሚባሉ በኃላፊነታቸውም በስራቸውም እነሱን ሲያሰለጥኗቸው የነበሩ አሰልጣኞች ይሄንን ጋፕ ለመሙላት ፈቃደኛ በመሆናቸው
በመራጭ አስፈጻሚነት መዝግበን ቃል ኪዳን አስገብተን በእነዚህ ጣቢያዎች እንዲገኙ አድርገናል። በ9 ጣቢያዎች 27 አስፈጻሚዎች መድበናል። በአሁን ሰዓት በነዛ ዘግይተው በጀመሩት የምርጫ ጣቢያዎች ላይ ምንድነው ምርጫው ተጀምሯል ማለት ነው። ከአዲስ አበባ ሳሎጣ ካሉን የምርጫ ጣቢያዎች አንድ ቦታ የመራጮች መዝገብ ሊገኝ አንድ ጣቢያ አንድ የመራጮች መዝገብ ጠፍቷል። ይሄን አጣራለን ምን እንዳጋጠመ ማለት ነው። ይሄ ግን መራጮችን በጣም ብዙ ችግር ውስጥ ሊያስገባቸው ስለማይችል በአፋጣኝ መዝገብ ልከን አስፈጻሚ ልከን ካርዳቸውን አዲስ ምዝገባ ሳይሆን በዛ ጣቢያ የተመዘገቡ በቦታው ላይ በመስመር ላይ ያሉ ካርዳቸው ደግሞ የምርጫ የተመዘገቡበት ካርድ ከዛ ጣቢያ መወሰዱ የተረጋገጠ መራጮች እየተመዘገቡ የምርጫ ሂደታቸውን የሚቀጥሉበት ሁኔታ ኦሬዲ ተጀምሯል። ከዛ ውጪ በአንዳንድ ቦታዎች የቁሳቁስ እጥረት ገጥሞናል። የቁሳቁስ እጥረቱ የገጠመው እንደምታውቁት በጣም ከስራው ስፋት የተነሳ ከብዙ ድርጅቶች የሎጂስቲክስ ድርጅቶች በማሸክ ስራ የሚሰሩ ፓከር ሳምጥተን ኢንስትራክሽን እየሰጠን በለይቲኛው በስንት የድምጽ መስጫ ወረቀት እንደሚላክ ማብራሪያ እየሰጠን በዛ መሰረት ነበር የታሸገው። በአጋጣሚ ሆኖ አታሚው ከሰጠነው ትዛዝ ውጪ እንደምታውቁት የአሁኑ የድምጽ መስጫ ወረቀት ልክ እንደ ቼክ በአንድ ላይ የተያያዘ ነው ስታብ አለው ማለት ነው። እኛ የሰጠነው ትዛዝ 100-100ን አንድ ላይ አጣብቆ እንዲያትመው ነው። በአጋጣሚ ሆኖ የተወሰኑ ቦታዎች በ50 አሽጎት ነበረ። ያንን ፓከሮቹ ባለማየታቸው ምክንያት የተወሰነ ጉድለት ተፈጽሟል። በጣም ጥሩ ነገር ምንድነው ሁሉም ጣቢያዎች ለአሁን የሚሰሩበት የድምጽ መስጫ ወረቀቶች አሏቸው። ይሄ ችግር የተወካዮች ምክር ቤት የድምጽ መስጫ ወረቀት ላይ የትም ቦታ ላይ አልተከሰተም። በክልል የድምጽ መስጫ ወረቀት ላይ የተከሰተ ችግር ነው። እንዳልኩት ሁሉም ላይ የሚንቀሳቀሱበትና የሚያስፈጽሙበት ወረቀቶች አሏቸው። ይሄ ችግር ትንሽ ከፋ ያለበት አሶሳ ላይ ነው እና የተወሰኑ ጣቢያዎች ከእጃቸው የድምጽ መስጫ ወረቀት እንዳለቀባቸው ተረድተናል። ፓኪንጉ አልቋል። በአየር ኃይላችንና በኢትዮጵያን አየር መንገድ ትብብር በአፋጣኝ እነዚህ የድምጽ መስጫ ወረቀቶች አሶሳ ላይ እንዲደርሱ እናደርጋለን። ጥሩነቱ ከተማው ላይ የሚገኝ የምርጫ ክልል ስለሆነ ወዲያውኑ ዲስትሪቢዩት አድርጎ የምርጫው ሂደት እንዲቀጥል ማድረግ ይቻላል። በዚህ አጋጣሚ መራጮቻችን ለሚያጋጥማቸው ኢንኮንቪኒየንስ ወይም ውጣ ውረድ ይቅርታ እንጠይቃለን ማለት ነው። ከዛ ውጪ ያው ታዛቢዎቻችን በየቦታው ታዛቢዎቻችን ስል የኛ አይደሉም በእርግጥ የሲቪል ሶሳይቲ ታዛቢዎች በየቦታው እየተንቀሳቀሱ እንደሆነ አረጋግጠናል። አንድ ሁለት ቦታ ላይ የታዛቢዎችን ያለመቀበል ሁኔታ በእኛ አስፈጻሚዎች ታይቶ ነበረ። እሱንም ወዲያው ፈተናል። አስፈጻሚዎቻችን የሰጡ ምክንያት ባጁን በትክክል ካለማወቅ ወይም እንደዚህ ካለማድረግ ነው። ይሄንን ማለት አይችሉም። ህጋዊ መብታቸው ነው፣ የዜግነት መብታቸው ነው። ይሄንን አስረድተን ወዲያውኑ መፍትሄ ሰጥተናል እና በአገሩ በሙሉ በሚባል ደረጃ የሲቪል ማህበራት ታዛቢዎች ተሰራጭተው ነው የሚገኙት። ከዛ ውጪ ይቅርታ ያልተከፈተ ጣቢያ በሚለው ቅድም ሳልጠቅሰው ያላለፍኩት በደቡብ ኡባ ደብረ ጸሐይ የሚባል የምርጫ ክልላችን ላይ አንድ የብሉ ቦክስ ወይም ደግሞ ለአንድ የምርጫ ጣቢያ የሚያገለግለው ቁሳቁስ ተሰርቋል።
እና ያንን ፖሊስ ያጣራው ነው የሚገኘው ያንን ለቶሎ ምን እንደምልናረግላቸው እንደምንችል አውቀን እርምጃ እንወስዳለን እስካሁን የእርምጃ መውሰድ አልተቻለም ግን ባፋጣይ ልናደርገው የምንችለው ነገር ይመስለኛል አንድ ጣቢያ ብቻ ስለሆነች እዛው ከደቡብ ሳንወጣ ብርብርና አግሪቾም የሚባሉ ሁለት የምርጫ ክልሎች አሉ የምክር ቤት የክልል ምክር ቤት የምርጫ ክልሎች ናቸው የአንድ ላይ ሆነው ደግሞ የተወካዮች ምክር ቤትን መቀመጫ ይመርጣሉ እና የተወካዮች ምክር ቤት ሰነድን በተመለከተ ምንም ችግር የለውም ከዚህ በፊትም ተናግሬው ይሆናል የደቡብ የምንድነው ዲዛይን የኮንስቲቲዩንሲዎቹ የምርጫ ክልሎቹ ዲዛይን ትንሽ ወሰብሰብ ያለ ስለሆነ ለብርብር መሄድ ያለባት ለጊዲቾ ወይም አዘርዋይስ የተፈጠረ ነገር አለ እሱን እያጣራን ነው ያለነው ግን ምርጫው በተለይ የተወካዮች ምክር ቤቱ ምርጫ የሚስተጓጎልበት ምክንያት የለም እየቀጠለ ነው ያለው ማለት ነው ከዛ ውጪ እዚችም እዛችም አንዳንድ ፎርሞች ወረቀቶች ያነሳቸው የምርጫ ጣቢያዎች አሉ ግን ከስር ከስር ለማድረስ የሚያስፈልገውን ዝግጅት ያደረግን ስለሆነ ከዚህ ጊዜ ጀምሮ ያንን እናሟላለን ማለት ነው ግን ከሌላ በጣም ከኛ የቁሳቁስ ስርጭት ጋር ወይም ደግሞ ከኛ የምርጫ አስፈጻሚዎች አፈጻጸም ጋር የተገናኘ በጣም ጉል የሆነ ቡርዱን በጣም ያሳሰበው ችግር አለ እሱም ችግር ምንድነው እንደምታውቁት በየምርጫ ጣቢያው የፖለቲካ ፓርቲዎች ወኪሎቻቸውን አስቀምጠው ጉዳዩን የመታዘብ የማየት የሚያምኑበትን ነገር ደግሞ መጨረሻ ላይ የማረጋጋት ችግር ካላቸው ያንን አስመዝግበው ወደፊትም ወደ ፍርድ ቤት የሚሄዱ ከሆነ ያንን አስመዝግበው ሰነዶቻቸውን ይዘው ክርክራቸውን መቀጠል የመቻል መሰረታዊ መብት አላቸው በአብዛኞቹ የክልሉ ክልሎች ጥሩ ሁኔታ ላይ ነን ማለት እንችላለን ሁለት ክልሎች ላይ ግን አክቹአሊ ሶስት ክልሎች ላይ ሁለቱ በጣም አሳሳቢ በሆነ ደረጃ አንዱ ደግሞ መለስተኛ በሆነ ደረጃ በጣም ከፍተኛ ስጋት የሚፈጥር ሁኔታን ተመልክተናል አንዱ በአማራ ክልል ነው ሁለተኛው በደቡብ ክልል ነው እነዚህ ሁለት ቦታዎች ላይ የፖለቲካ ፓርቲ ወኪሎች ወይም ደግሞ ኤጀንቶች ከቦታ ቦታ በፈለጉበት አግባብ መንቀሳቀስ እየቻሉ እንዳልሆነ ድብደባ እየተፈጸመባቸው እንደሆነ ባጅ እየተቀሙ እንደሆነ ከዛም ደግሞ አልፎ ወደ ጣቢያ ሊጠጉ የማይችሉበት ሁኔታ እየተፈጠረ እንደሆነ በጣም በጣም ከቁጥር የበዛ በጣም ብዙ አቤቱታ ከሁሉም ፓርቲዎች ከገዥ ሲቀር ማለት ነው ተቀበለናል ይሄንን እንዲያስተካክሉ እንዲፈቱ ለክልሉ አስተዳዳሪዎች ነግረናል ይሄ ካልተፈታ ቶሎ ተስተካክሎ ፓርቲዎች እጩዎቻቸውን የእጩ ወኪሎችም በቦታው በጣቢያ እንዲገኙ ካልተደረገ በአጠቃላይ የሂደቱንም የውጤቱንም ታማኒነት ችግር ላይ እንደሚጥለው ማወቅ አለባቸው ስለዚህ ማስተካከያ በአፋጣኝ ማድረግ እንዳለባቸው የታችኛው ያስተዳደር ክፍል በተጨማሪም ደግሞ አንዳንድ ጊዜ የህግ አስፈጻሚዎች ይሄን አይነት ተግባር በፖለቲካ ፓርቲ ወኪሎች ላይ በእጩ ወኪሎች ላይ ከመፈጸም አሁኑኑ መታቀብ እንዳለባቸው ቦርዱ ማስገንዘብ ይፈልጋል ምክንያቱም በዚህ መጠን የፓርቲዎቹንና የእጩዎቹን ተሳትፎ በዚህ መጠን የሚገድብና የሚያስር የመታዘብ ሂደት የመሳተፍ ሂደት ካለ መጨረሻ ላይ ቦርዱ ውጤቱን ሲያይ ሂደቱን ሲገመግም
እንደገና ሌላ ችግር ያገኛል። ምክንያቱም ጣቢያ ውስጥ የተፈጠረ ነገር ብቻ አይደለም፣ ቦርዱ ውጤቱን ቫሊዴት ለማድረግ ወይም አረጋግጦ እከሌ አሸንፏል እከሌ አላሸነፈም ብሎ አናውንስ ለማድረግ ወይም ለማሳወቅ የሚያስችለው ከምርጫ ጣቢያዎች ውጪ የተደረጉ በተለይም ደግሞ በእጩዎች በወኪሎቻቸው የተደረጉ ህገወጥ ተግባራት በተለይም ደግሞ በስፋት የተደረጉ ህገወጥ ተግባራት በውጤቱ ላይ ትልቅ ተጽዕኖ ስለሚኖራቸው ውጤቱን በሚመረምርበትና በሚያጸድቅበት ጊዜ ይሄን ታሳቢ አድርጎ ስለሚሆን ይሄንኑ የመንግስት አካላት አውቀው ሰራተኞቻቸውን አስተዳዳሪዎቻቸውን ወደ ቤታቸው እንዲገቡ ዛሬ የሥራ ቀን አይደለም፣ ሁሉም ሰው ወደ ቤት ነው መቀመጥ ያለበት። ከህግ አስፈጻሚዎች ውጪ፣ ከምርጫ ቦርድ ውጪ፣ ከመሰረታዊ አገልግሎት ሰጪ ሰዎች ውጪ እደጅ የሚሰራ የሥራ ተግባር የሚያከናውን ማንም የለም። ለሎጂስቲክስ እገዛ በሚያስፈልግበት ጊዜ መገኘት አለበት። ግን ምርጫ ጣቢያ አካባቢ ተገኝተው ወይም የምርጫ ክልል ጽህፈት ቤት ተገኝተው ወይም ደግሞ ሌላ ቦታ ተገኝተው የእጩዎችን ወይም ደግሞ የወኪሎቻቸውን ተግባር የሚያሰናክሉበት ምንም ምክንያት የለም፣ ተቀባይነትም የለውም፣ ህገ ወጥም ነው። ይህንን ችግር በተወሰነም ደረጃ በአፋር አይተነዋል። ግን በአፋር ያየነው ሁኔታ ትንሽ መለስተኛ ደረጃ ነው ያለው ብለን እናምናለን። በእኛም አስፈጻሚዎች በኩል ይህንን አይነት ተግባር የሚፈጽሙበት ሁኔታ ሊኖር ስለሚችል እሱን ለማስተካከል ባለን ኮንቲኒየስ ኮሚኒኬሽን በየጣቢያው በየምርጫ ክልሉ ይህንኑ እያሳወቅን እንገኛለን ማለት ነው። ሶ በቀኑን በሙሉ የሚደርሱንን መረጃዎች እንዲሁ ለሚዲያ የምናሳውቅበት ይሆናል። እስካሁን ከነገርኳችሁ እስካሁን ባደረግነው ሂደት ዋናው አንኳሩ ነገር በጣም በፖዘቲቭ መታየት ያለበት ለህዝቡም ለኛም ትልቅ አቺቭመንት ነው የምንለው፣ በአብዛኛው ጣቢያዎች ሁሉም በሚባል ደረጃ ቅድም ከተጠቀስኳቸው አነስተኛ ቁጥር ያላቸው ከዛ ውጪ ያለው በሰዓት ከፍቶ ዜጎችን ማስተናገድ መቻሉ፣ ከዛ በተጨማሪ ደግሞ በእነዚህ ጣቢያዎች በሙሉ ሰላማዊ ሁኔታ መረጋገጡ፣ ዜጎች ደግሞ ምንም ወደ ኋላ ሳይሉ በብዙ ቁጥር እየወጡ እየመረጡ መሆናቸው ይሄ ዋናው ቁም ነገር ነው። ሁለተኛው ነገር ደግሞ ቅድም እንዳልኩት የቁሳቁስ እጥረቶች ያሉበት ሁኔታዎች አሉ። እንደ ችግር እንደ ሳንካ የምናየው ግን የማይፈታ ሳንካ አይደለም። ስለዚህ እሱን በአጭር ጊዜ ውስጥ እንደምናስተካክል አሁን እየተናገርኩኝ ነው። ምናልባት የሚቀጥለውን ብሪፊንግ በምንሰጥበት ጊዜ ብዙዎቹ ችግሮች ተፈተው የምንገናኝበት ሁኔታ ይኖራል ብዬ አስባለሁኝ። ከዛ ግን ሌላው ሶስተኛው ቁም ነገር ቅድም እንደገለጽኩት ከዚህ በኋላ የምርጫው ሂደት የድምፅ የመስጠት ሂደት እስከሚጠናቀቅበት ጊዜ ባለው ድረስ ታዛቢዎች የሲቪል ሶሳይቲ ታዛቢዎች እስካሁን ችግር የላቸውም። ሆኖም ግን በነፃነት እየተዘዋወሩ ማየት መታዘብ መብት አላቸው። እሱን ማስፈጸም አለብን። ሁሉም ለዚህ መተባበር ይኖርበታል። ከሁሉም በላይ ግን የፓርቲ ወኪሎች በየቦታው እየተገኙ ያላቸውን መብት እንዲጠቀሙ አስቻይ ሁኔታ መፈጠር አለበት። መንግስት ኃላፊነቱን መወጣት አለበት። በተለይም የአካባቢ መንግስታት ሎካል ጋቨርንመንት፣ የክልል መንግስታት ይህንን ማስፈጸም አለባቸው። ቅድም እንዳልኩት ይሄ ችግር በከፍተኛ ሁኔታ የሚታይበት የአዲስ አበባ ክልልና የደቡብ ክልል፣ በተወሰነ ደረጃ ደግሞ የሚታይበት የአፋር ክልል አሁኑኑ በስራቸው የሚተዳደሩትን ሰራተኞቻቸውን፣ አስተዳዳሪዎቻቸውን፣ ተወዳዳሪዎቻቸውን ጨምሮ ከዚህ የማሰናከል ተግባር እንዲታቀቡ እንዲያደርጉ በዚህ አጋጣሚ ቦርዱ ጥሪውን ያቀርባል። እነዚህ ናቸው ዋና ዋና ቁም ነገሮች አሁን ልነግራችሁ የምችለው ማለት ነው። ብዙ ጊዜ መውሰድ አንችልም፣ ምክንያቱም የሎጂስቲክሱን የኦፕሬሽንሱን ሁኔታ እየተከታተልን ማረም ማስተካከል ስለሚኖርብን ማለት ነው። ሜይ ቢ ሁለት ወስዳለሁ፣ ሁለት በዚህ በኩል እና በዚህ በኩል
በጣም ባጭሩ መልስና ከዛ ቀጥሎ ከሶሊ ጋር ተነጋገራላችሁ የሚቀጥለው ምን እንደሚሆን ማለት ነው። በሁለት አረፍተ ነገር እንጠይቀኝ ተነግራለሽ? በሁለት አረፍተ ነገር ጌታዬ እጥር ስድስት ሆነ አረፍተ ነገሩ እኔ አልገባኝ። አንድ ጥያቄ ላንሳው እባክሽ። ወጣለ የባድረስ ነው የዲሞክራሲ ጥቆች መጫወት ታውቃለህ ፈስር ላይ ቢገኝ ማለት በሰለኝ ዲዘል እሺ እስር ቤት ምርጫ ጣቢያ አላቋቋምም ሶ የእሱ ከሆነ ጥያቄው በጣም በርካታ የፍርድ ውሳኔ ያላረፈበት ጉዳይ ያላቸው በሽዎች የሚቆጠሩ እስረኞች አሉ። ወደፊት የተሻለ አቅም የማስፈጸም አቅም ላይ ስንደርስ ለዜጎች መብት በእስር ቤቶችን ማረጋገጥ እንችላለን ብዬ ተስፋ አደርጋለሁ። አሁን ግን በጣቢያ በእስር ቤት የተቋቋመ ጣቢያ ስለሌለ ማንም እስረኛ ሊመርጥ የሚችልበት ሁኔታ የለም። እሱን መናገር ፈልጋለሁ። የጎንደር ዩኒቨርሲቲ በአጠቃላይ በዩኒቨርሲቲ የተመዘገቡ መራጮችን በተመለከተ አሁን እንደምታውቁት ወደ የመንደሮቻቸው ወደ መኖሪያቸው ተመልሰዋል። የተመዘገቡበት ቦታ ከሲስተማችን ላይ አውጥተን ወደ የሰፈሮቻቸው ወደ መምረጥ ወደሚገባቸው የምርጫ ክልል ዝርዝራቸውን ልከናል። ስልጣናም ላይ ለአስፈጻሚዎቻችን ገልጸናል። የላክነው ሊስት ለብቻው ነው፣ ፕሮቪዥናል ሊስት እንለዋለን። ምክንያቱም ፍለፊት ማንነታቸውን አረጋግጠው መታወቂያ አሳይተው እድሜያቸው ታይቶ መኖሪያቸው ተረጋግጦ የተደረገ ምዝገባ ስላልሆነ ኦንላይን የተደረገው የተማሪ መታወቂያ አስገብተው ስለሆነ በቦታው ደግሞ በነዋሪነት በሚኖሩበት ቦታ ሲሄዱ ያንን ለሌላ መራጭ የሚደረገውን ማረጋገጫ እንዲያረጋግጡ አድርገው በመኖሪያ ቦታቸው በቀያቸው በሰፈራቸው የሚመርጡበት ሁኔታ ይኖራል ማለት ነው። ይሄ ጀሞ ግማሽ ነው የደረሰው ለሚለው ቅድም ተናግሬያለሁኝ። ብዙ ቦታዎች አዲስ አበባ፣ ጋምቤላ፣ ቤንሻንጉል፣ ሲዳማ የወረቀት ጥረት ያጋጠሙ ቦታዎች አሉ። የተፈጠረበትን ምክንያት ገልጫለሁኝ።
የሎጂስቲክስ እና ያስተሻሸግ እና የህትመትም ቁጥር ዲስክሪፐንሲ ስለነበረ ነው። ይሄ የማይታረም ችግር አይደለም፣ እናርመዋለን። በዚህ አጋጣሚ ዜጎች ለሚደርሳቸው ለሚያጋጥማቸው ችግር ይቅርታን ጠይቃለን ብያለሁ። ግን ስፔሲፊካሊ አዲስ አበባ ላይ ወረቀቱ ግማሽም ሆነ አንድ አራተኛም ሆነ የጎደለው በዛ ምክንያት የሚያጋጥም ችግር አለ ብዬ አላምንም። ምክንያቱም እስካሁን ያለውን ተጠቅሞ የጨረሰ ጣቢያ የለም። ተጨማሪው የሰነዶች ደግሞ ወደ የሚመለከታቸው ቦታዎች በምርጫ ክልል ደረጃ አሁን እዚህ ከመግባታችን በፊት ደርሷል። በሚቀጥሉት 30 ደቂቃዎች ደግሞ በየጣቢያዎቹ ይደርሳል። ስለዚህ ይሄ ምንም በችግርነት የሚያዝ ባይሆን ጥሩ ነበረ፣ ግን ዜጎችን ከመምረጥ የሚያግድ ወይም ደግሞ በጣቢያዎች የሚደረገው ሂደት እንዲቋረጥ የሚያደርግ የሚያስተጓጉል ችግር አይሆንም። ዘግይተው የጀመሩ ጣቢያዎች ያው እንዳልኩት በጣም አነስተኛ ናቸው። የሂደቱን ፍሎ ተመልክተን በተለየ ሁኔታ ውሳኔ የምንሰጥበት ይሆናል። ቦርዱ ያንን ማድረግ እንደሚችል ለነሱ ብቻ ለይቶ ተጨማሪ ጊዜ መስጠት እንደሚችል ህጉም የሚፈቅደው ነገር ስለሆነ ትንሽ ቆየት ብለን እንደያካሄዱ ውሳኔ እናሳልፋለን ማለት ነው። በጣም አመሰግናለሁ። የሚቀጥለው ብሪፊንግ እስከሚደረግ ድረስ ሁላችሁም ወደ የምርጫ ክልላችሁ ሄዳችሁ ብትመርጡ በጣም መልካም ነገር ነው። እቃውን የሚያስቀምጡበት ቦታ አይ ሆፕ ይኖራቸዋል። እናመሰግናለን። ተጨማሪ ጥያቄ ካለ? እሺ፣ ሴሪስ ተልኝ።